አናኒያ ሰላም አለን አለን ዛሬ ስለ ሳውንድ ነው የምናወራው ኦልሞስት ከአንድ ሰዓት ተኩል በላይ ጠብቀናል ቀረጸው ለመጀመር እና አጋጣሚው ትንሽ ገርሞኛል እስከዛሬ እዚህም ቢሮ ስንሰራ እንደዚህ አይነት ነገር አጋጥሞን አያውቅም ህንጻው እየታደሰ ነው ኦልሞስት አንድ ሳምንት ሆኖታል ህንጻው ሲታደስ እና እንደዚህ አይነት ቢረብሽ ድምጽ አላጋጠመንም እና በአጋጣሚ ስለ ሳውንድ በመናወራበት ታይም ይሄ ማጋጠሙ ገርሞኛል ሶ ቀረጻ በሚደረግበት ጊዜ ኤክስተርናል ሳውንድ ሲረብሽ በጣም አስቸጋሪ ነው ቀረጻ ላይ አስቸጋሪ አው እንግዲህ ዛሬ ፊልሞሎጂ የድምጽ ባለሙያ የፊልም ድምጽ ባለሙያ ከአናኒያ ኃይሉ ጋር ነው ቆይታ እናደርገው ፕሮግራማችን ተጀምሯል ካፍታ ቆይታ በኋላ እንመለሳለን አናኒያ እንኳን ደህና መጣ እንኳን ደህና ቆየህ እንግዲህ ይሄንን ሾው ካሰብኩት ጊዜ ጀምሮ ባወራቸው ብዬ ከማስባቸው ባለሙያዎች መካከል አንዱ አንተ ነህ ስለ ፊልም ሳውንድ ሲታሰብ ቀድመ የምትመጣው አንተ ነህና ስለ ፊልም ሳውንድ በደንብ እናወራ ብዬ ከማስባቸው ባለሙያዎች አንዱ አንተ ነህ እንኳን ደህና መጣ እስቲ ሁሉ ጊዜ ይለዋለሁ ከካሜራ ጀርባ የሆነ ባለሙያ መልኩ ብዙ ሰው አያውቀውና አንተም እንደዛ ስለሆንክ ያው ትወናም ትሰራለህ እስቲ ራስን አስተዋውቀልን እሺ አናኒያ ኃይሉ ባላለሁ የፊልም ሳውንድ ሪካርዲንግ ባለሙያ ነኝ ተጨማሪ ፎሊና ሳውንድ ዲዛይን ሰራለሁ እንግዲህ ፊልሞሎጂ የፊልም ወሬ ነው ስለ ፊልም ስናስብ ደግሞ ከምስል ቀጥሎ የሚመጣው ሳውንድ ነው ምስል ይታያል ምስሉም ደግሞ የሚደግፈው ድምጽ ነውና ስለ ድምጽ በደንብ እናወራለን ብዬ አስባለሁ ብዙ ባለሙያዎችም ጥሩ የሆነ ሐሳብ እንደሚያገኙ ካንተ ተስፋ አረጋለሁ እንደ ሰው ብዙ ነገር ላይ ሙያተኛ ልንሆን እንችላለን ብዙ ሙያ ሊስበን ይችላል የዚህ ሙያ ባለቤት ብንሆን ብለን ልናስብ እንችላለንና አንተ ለምንድን ነው የፊልም ድምጽ ባለሙያ የሆንከው መሆን ሲፈልግኩ ለምንድን ነው ወደኋላ ነው ያው ምን መልሰው እኔ መጀመሪያ ቶም የተማርኩት በካሜራ ነው ካሜራ ለመስራትም ነው ፍላጎት የነበረኝ ማለት ነው ከዛ ቶም ጨርስኩ ምናምን የሆነ ካምፓኒ ግን መግባት ፈልግ ነበር በአጋጣሚ የዛን ካምፓኒ ባለቤት አይዳ ሸናፊ ትባላለች አትሌቱ ምርቃት ላይ ያገኘዋት ትንሽ አወራኋት ከዚያ ሆነ ነገር ቀረጬ እሷ ጋር ገባሁ ማለት ነው የቲቪ የመጀመሪያ ሾይ ጆርዳና ሾ ነበር ይቀርብ እና ደስ ይል ነበር እና ማንጎ ፕሮዳክሽን ነበር አዎ ማንጎ ፕሮዳክሽን ትልቅ ፕሮዳክሽን ነው ብዙ ስራዎች ሰርቷል ማስታወቂያዎች ሙዚቃ ቪዲዮዎች ምናምን ከዛ ትልቅ ድርጅት ነው ማቴሪያሎች አሉት ፕሮፌሽናሊ ነው የሚሰራው ከዛ ያው እኔ በካሜራ ነው የገባሁት ስዋጋ ግን በቃ ወደ ሳውንድ የሚስብ ነገር ነበረኝ ሳውንድ ለመጀመሪያ ጊዜ በቃ እዛ ቤት ነው እንደወድም ወደፊትም ስራዬ እንዲሆን የፈለኩት ማለት ነው አይዳን ያው እናቃታለን በስራዎቿ ፕሮዳክሽኑ የሚሰራበት ፕሮሰስ ነው ወደ ሳውንዱ እንድትገባ ያደረገ ወይስ ከዛ በፊትም ሳውንድ ላይ የመስራት ሐሳብ ነበር ቶም ስትማር ካሜራ ሞር ሜጀር አርጎ የሚሰጡት ካሜራ ነው ሳውንድም ያስተምራሉ ግን አብዛኛው ጊዜ ካሜራ ላይ ነው ምስል መቅረጽ ላይ ነው የሚያተኩሩና እንዴት ፕሮሰሱ ነው ወይስ ከዛ በፊት ስታስቦ ነበር አልቆመም እንዴ ነው ነገር ኩስ ከሃያ ምናምን እስቲ ቼክ አርጋቸው እስቲ ላይ ይደርሽ እና እዛ ካይዳ ጋር በመሰራበት ጊዜ የነበረው የፕሮዳክሽን ፕሮሰስ ነው ወይስ ከዛ በፊትም ስትማርም ታስበው ነበር አይ ትምህርት ቤት ላይ እንደውም አይተህ እንደሆነ እኮ ፊልሞቻችን ላይ ትንሽ ድክመት ነበር ዝም ብለህ ፊልም ስታይ ድክመት ነበርና እኔ አሁን አይዳ ቤት ገብቼ ያየሁት ነገር አንደኛ ፕሮፌሽን ነው
ሁለተኛ ሳውንድ ስለሚባለው ቫልዩ በፊልም ላይ ሳውንድ ምን ያህል ቫልዩ እንዳለው ነው እሷ ቤት የተማርኩትና ኢንስፓየር ያደረገኝ ያ ቤት ነው። ከዛ ደግሞ አኮኔ ናይቶ ዳኒ ግርማ ታቋል። አዎ አዎ ካሜራ ሲኒማቶግራፈሩ ብዙ ኢነርጂ አዎ ኢነርጂ አዎ እኔ ዳኒ ማጎኖም ብሎ ወይም ዳኒ እሱ ነው ኢቭን ለእንደዚህ አይነት ነገር ያውን ላለውበት ነገር እንኳን ደረጃ እንድበቃ ያደረገኝ በጣም ፑሽ ያደረገኝ ነበር። እንደዚህ አርግ እንደዚህ አርግ ሊል ነበር ያው የሱ ውጤት ነው። እና የማንጎ ኢንስፓየር ውስጥ እዛ ኦኬ አብራችሁ ነበር እንሰራው አብረን ነበር እንሰራው ኦኬ ከዳኒ ጋር አብረን ነበር እንሰራው። አይ ደስ ይላል። ሶ ፊልምን እየተማርክበት ትምህርት ቤት እንዴት ነበር ጊዜውን እስቲ አስተውሰኝ። ፊልምስ ለምን መማር ፈልክ? ማለት ዝም ብለህ በአጋጣሚ ነው የገባኸው ወይስ የመማር ፈልገህ አለ አይደለ ከውስጥህ ነው ወይስ ከተማርከው በኋላ ነው መሆን የወደድከው? አያ በጣም ይገርም ነገር በጣም ነው ሞቶ ግን ጁጨ ያለን ይገርም ፊልም አይቼ መጥቼ እኔ አክሽን ፊልም ወዳለሁ። ፊልም አይተን መተን 30 ሳንቲም ሁለተኛው ፊልም እንገባለን ሙሉ 50 ነው እናና ድሮ ጁጨ ያለን መስራት ደስ ይለኝ ነበር። የአክሽን ፊልም በጣም ይስበኛል ያው ጥሩ አርጎም ስለሚሰሩት እነሱ እና መስራት ወዳለሁ ኢቨን አክት ማድረግ ራሱ እና በጣም እኔ ፈልጌው ነው ፊልም መማርም ፈልጌው ነው የገባሁት እንጂ ተምሬ ላይክ ትምህርት ቤት ታቋርጣለ ማለት ካሰር ከዛ ደግሞ ውጤት አልመጣ ሲለምናም እንደዛ አይደለም። የኔ የምር ፍላጎት ነው የምር ፍላጎት ኖሮኝ ነው ቶም የተማርኩት። አሬ ፊልም ሰርተን ዋንጫ ተሸልመናል ቶም ዋንጫ ተሸላሚዎች ነበር እኛ ፊልም በአጋጣሚ አሸነፈ። ምን ላይ ነበር የተሳተፍከው እሱ ፊልም ላይ? ትወና ወይ ግን በጣም ብዙ ነገር አዎ በጣም ብዙ ፕሮጀክት ሲሆን አዎ ብዙ አውት ተናል ምናምን አይዳ ቤት የሚሰራ ሳውንድ ማን ነበር በጣም ብዙ ስራ ነው የሚሰራው ግን አብርሃም ይባላል የኔ በጣም ወዳጄ ነው ጥሩ ጓደኛዬ ነው አሁን የለም እዚህ አሜሪካ ነው ያለው። ከሱ ጋር በጣም ለፍተን እየሰራ ነው የሚገርም ነገር በጣም ለፍተን እና ግን ያው ሰክሰስ አረገ ፊልማችን ቶም ላይ ማለት ነው። እንደዛ ነው ደስ ይላል። እስቲ እንግዲህ እንደ ሳውንድ ባለሙያ ድምጽ ላንተ ምን ማለት ነው ብትባል ምን መልስ ትሰጣለህ? ጥያቄ ትንሽ ይከብዳል። ድምጽ ማለት ማውራባት ነው አለ። ድምጽ ፊልም ላይ ፓወርፉል ነው በጣም ምን ልበል በቃ እኔ ሀፋፍ ነው የምለው ካፍም የሚበልጥበት ስቴጆች ወይም ደረጃዎች አሉት ግን ለእኔ ሀፍ በቃ ኢምፖርታንት ነው ለፊልም ኢምፖርታንት ነው ብዬ ነው ማስበው። እና ድምፅን እንዴት ትገልጸዋለህ? በዚህ መንገድ ነው የምገልጸው። በአጋጣሚ እኔ የተማርኩት ፊልምን የተማርኩት ኤምዋይስ ጃዝ ስኩል ነው። ማስተር ተምሬ ነበር ግን ኤምዋይስ 3 ዓመት ተምሬ ያለው እና ኤምዋይስ ጃዝ ስኩል የሚታወቀው በሙዚቃ በድምፅ በደንብ ይታወቃል። እና እዚያ ያሉት ባለሙያዎች የፊልም ተማሪዎችን ሙዚቃ ለብቻ ድምፅ ለብቻ ያስተምራሉ እና ትዝ የሚለኝ ክላሳችን ሲጀመር እስቲ ሁላችሁም ጸጥ በሉ የሚሰማችሁን ድምፅ እስቲ ተናገሩ ኢንቫይሮንመንት ላይ የሚሰማችሁን ድምፅ ተናገሩ ብለው የጀመሩበት የክላሱ ሴሽን ትዝ ይለኛል። እና ፊልምን ወደ ምንድነው ድምፅን ወደ ድምፅን ወደ ፊልም ስናስገባው ዝም ብሎ አንድ ድምፅ ብቻ አይደለም፣ ብዙ በውስጡ ብዙ ግብአቶች አሉ እና እስቲ ስለነዛ አውራኝ። ፊልምን ስናስብ ምን አይነት ድምፆች እንሰማለን? እስቲ መለየት የምንችላቸው ድምፆች እንደ ባለሙያ እንግዲህ ስለ ፊልም ሳውንድ ስናስብ ብዙ አይነት ግብአቶች አሉት እና ያው ፊልም ባለሙያ የሆኑ ያውቁታል። ኦዲየንሱ ግን ወይም የፊልም ወዳጆች
just አንድ ወጥ ድምጽ ወይ አንድ ሁለት ድምጽ የሚሰሙ ይመስላችኋልና እስቲ እንደ ድምጽ ባለሙያ እንደ የፊልም ድምጽ ባለሙያ እስቲ የድምጽ አይነቶቹን እስቲ ግባቶቹን ቤዚክ የሚባሉት አምስት ናቸው። ሙዚቃ አለ፣ ፎሊ አለ፣ አምቢያንት አለ፣ ዲያሎግ አለ፣ ኢፌክት ሳውንድ አለ። እነዚህ በፊልም ውስጥ ቤዚክ የሚባሉ ናቸው። ስለዚህ ለአንዳንዴ በጥቂቱ ልንሰማቸው የምንችላቸው ወቅቶች አሉ። አንዳንዴ ደግሞ ገኑም የምንሰማቸው ወቅቶች አሉ። ግን እኛውን ስንቀርጽ ወይም ወደ እኛ ሀገር ስታመጣ መጀመሪያ ዲያሎግ በደንብ ጥርት አድርገ መቅረጽ አለብ። ከዛ ስቱዲዮ የምትሰራቸው ስራዎች ደግሞ አሉ። ለምሳሌ ፎሊ መቅረጽ ይሆናል፣ ኢፌክት ሳውንዶች መቅረጽ ሊሆን ይችላል፣ ሙዚቃው። አምቢየንቱን ግን ከዲያሎጉ ጋር ኦንሴት ላይ መቅረጽ አለብ፣ ግድ ነው። ያው ሴቲንግ ላይ ሲኮን ብዙ ጊዜ ዲያሎግ ከተወሰደ በኋላ ሩምቶን የሚባል አለ፣ የአካባቢ ሳውንድ የሚባል አለ፣ እሱን መውሰድ አለብ። እና እነዚህ ግብዓቶች ቤዚክ የሚባሉት አምስቱ ግዴታ ፊልም ላይ ያስፈልጉናል። ቤዚክ ናቸው። ሶ እነዚህ ቤዚክ የምንላቸው ድምጾች ዲያሎግ፣ ያው ብዙ ያውቃል ንግግር ነው፣ ፎሊ፣ አምቢያንት የምንላቸው ሩም ሳውንድ የምንለው እስቲ ምንድን ናቸው? አሁን ለምሳሌ ያው እንደ ማስተማር ሳይሆን ለምሳሌ ሁለት ፍቅረኛሞች ካፌ ውስጥ ቁጭ ብለዋል፣ እያወሩ ነው። ካፌ ውስጥ ቁጭ ካሉ የማሽን ድምፅ ይሰማ አካባቢው ላይ ማለት ነው። ብዙ ጊዜ ካፌዎች ደግሞ የምናውቃቸው መንገድ ዳር ናቸው። የመኪናዎች የሚዛን ድምፅ ይሰማሃል፣ ሰዎች ሲያወሩ ይሰማሃል። ካፌ ውስጥ ደግሞ ስትገባ የማንኪያ ድምፅ ይሰማሃል፣ ያስተናጋጁ አለ፣ እዛ ውስጥ ካፌ ውስጥ የሚስተናገዱ ከሁለቱ ፍቅረኛ። እነዚህን ሁለቱን ስታይ በፍሬም እነዚህ ሁሉ ያሁን ያልኩ ያወራኋቸው ሳውንዶች በአጠቃላይ መግባት አለባቸው። ስለዚህ ትንሽ ሮማቲክ ስታደርገው ደግሞ ሙዚቃ ይደግፈዋል። ምናልባት ሮማቲክ ሆኖ ደግሞ ባክ ላይ ወይም አስፋልት ላይ በጣም ኃይለኛ የመኪና ግጭት ሊመጣ ይችላል ማለት ነው። ስለዚህ ይሄ ኢፌክት አለው። ስለዚህ ኢፌክትም ትጨምራለህ ማለት ነው። እና እነዚህ ናቸው። ገብቶሃል አይደለ እንዴት እንደተነተንኩት? ስለዚህ አንድ ፊልም ላይ እነዚህ ሳውንዶች ኢምፖርታንት ናቸው። ነጠል ነጠል አድርጌ ነው የነገርኩ። እንግዲህ ከፊልም ውጭ ወደ ሬዲዮ ስንመጣ በድምፅ ብቻ ታሪክን መናገር፣ በድምፅም ብቻ ሀሳብን ስሜትን ለመግለጽ ይሞከራል፣ ምስል ሳይደግፈው ማለት ነው። እና በጣም ማስታውሰው የሸገር ካፌ ኢንትሮ ሳውንድ በጣም ዲቴይል የተሰራው እና እዛ የካፌው ኢንቫይሮንመንት ሰራውንዲንግ ውስጥ ያለ እስከሚመስል ድረስ የአይነት ስሜት ይፈጥራል። እና ስለ ፊልምም ስናስብ በምስል የሚታየው ምስል እያንዳንዱ ነገር ከምስሉ ተነስቶ ነው አይደለ? ሳውንዱ የሚሰራው እንደገና ታሪክ አለ። ታሪኩ ድምፁ ታሪኩን መደገፍ አለበት። ድምፁ የካራክተሩን ስሜት መደገፍ አለበት። እና አንተ እንደ ባለሙያ እነዚህን ነገሮች ከታሪኩ አንጻር ድምፁን መስራት፣ ከካራክተሩ ስሜት አንጻር ስፔሲፊካሊ ከሲኑ ስሜት አንጻር ድምፆቹን እንዴት ነው ስትሰራቸው የነበርካቸው? እንግዲህ ብዙ ፊልሞችን ሰርተሃል ትመጣለህ ብዬ አፄ ማንዴላ፣ ከእለታት፣ መባ፣ ድንግሉ፣ ሰላም ነው፣ ቁራኜ፣ ባማካሽ፣ የእግር እሳት እነዚህን ፊልሞች ሰርተሃል። ያልጠቀስኳቸውም ስራዎች አሉ፣ ከከረንት ደግሞ የምትሰራቸው ስራዎች አሉ። እና በዋናነት ኃላፊነት ወስደህ ድምፅ ላይ ስለሆነ የምትሰራው እስቲ ያለውን ፕሮሰስ ከታሪክ አንጻር ካራክተር አንጻር ከሲን አንጻር እንዴት ነው? ምን መሰለህ፣ አሁን የኔ ትሬንድ መጀመሪያ ስክሪፕት እቀበላለሁ፣ ስክሪፕቱን ወደዋለሁ። ከዛ በኋላ በስክሪፕቱ መሰረት ነው ሳውንዱን ልሰራ የምችለው። ዲያሎግ እንዳለ ሆኖ ግን የሚያስፈልጉ ሳውንዶች አሉ። ዲያሎግ ብቻ አይደለም፣ ቤዚክ የምንላቸው የቅድም የነገርኩ አምስቱ እንዳሉ ሆኖ ግን የምትጨምራቸው ነገሮች ሊኖሩ ይችላሉ ከዛ ከአምስቱ ውጭ ማለት ነው ምናልባት። ስለዚህ እነዚህ ሳውንዶች ለአንድ ፊልም ኢምፖርታንት እንደሆኑ ካወቅኩ ስክሪፕቱን አንብቤ ወደዛ ስራ ነው የሚሄደው። ከፊልም ከተቀረጸ በኋላ
ልትሰራቸው የምትችላቸው ሳውንዶች አሉ ማለት ነው። ለምሳሌ እንደ ፎሊ መሳሰሉት ኦን ሴት ላይ የኮቴ ድምጽ ካልቀረጸን ልትቀርጽ የምትችለው የራስ ስቱዲዮ ውስጥ ነው ልትቀርጽ የምትችለው። ምናልባት ዲያሎግን ይረብሽብኛል ብለህ ካሰብክ ቀስ ብለህ አስቀምጥ ብለህው እቺን መተለው አንደም ልትቀርጽ የምትችለው ስቱዲዮ ነው። እና እኔ ታሪኩ ነው የሚመረኝ ግን የስሜቱን ተከትዬ መሰራቸው እንትኖች የሉ። ለምሳሌ ሙዚቃ ነው ስሜት ተከትለ የምትሰራው። ስለዚህ አክቹዋል ቦታው ላይ እኔ ዲያሎግ ስቀርጽ ያው ሰውየው በሚሰጥ ስሜት ነው አንተ ሪከርድ የምታደርገው። ዳይሬክተሩ ነው ብዙ ጊዜ ለስሜት ቅርብ የሆነው። ሙዚቃ አካባቢ ስላልሆንኩ እኔ ሳውንድ ሪከርዲንግ ብቻ ስለሆንኩ ያን ነገር ላደርግልህ አልችልም። ማለት ስሜቱን ተከትዬ ልሰራ አልችልም። በቃ ራሱ ስክሪፕቱ የሚያዘኝ ነው የምሰራው። ለምሳሌ ሰውየው ኮሪደር ላይ ይራመዳል ካለ ጸጥ ያለ ኮሪደር ከሆነ በቃ ያን ኢንቫይሮንመንት እንዲያመጣ ለማድረግ ትጥራለህ ወይም ራሱ ሪከርድ ታደርገዋለህ። ከዛ በኋላ ደግሞ ኮቴውን ትቀርጻለህ ማለት ነው። ይሄ ነው ራሱ ስክሪፕቱ የሚመራ። እውነት ለመናገር ይሄ ከዋና ከምንላቸው በተለምዶ ማለት ነው ዳይሬክተር፣ ሲኒማቶግራፈር ምናምን እንደምንለው ለምሳሌ ሲኒማቶግራፈር ስክሪፕት ሊደርስ ይችላል። ዳይሬክተር ኦፍ ኮርስ ስክሪፕት ይደርሳል። ሳውንድ ግን አልተለመደም እና በትክክል ታሪኩን ለመረዳት ይጠቅማል እንዳልከው። በደንብ ደግሞ ዲቴል የምትሰራውን ስራ ደግሞ ለማወቅ በደንብ ይጠቅማል። እና እንግዲህ ፕሮዳክሽን ላይ መስራት የምትሞክራቸው ሳውንዶች አሉ። ፕሮዳክሽን ላይ ደግሞ ኦንሴት ላይ ደግሞ ያልተሳኩልህን ደግሞ ስቱዲዮ ውስጥ ትወስዳለህ። ከዚህ አንጻር ያለ ኤክስፒሪየንስ ኦንሴት ላይ ያሉ ቻሌንጆች ምን ይመስላሉ? እንግዲህ አንተ በጣም ብዙ ጊዜ የምትቸገርባቸው ከሳውንድ ሪከርዲንግ አንጻር እንደየቦታው ይለያያል። የሚገርም ነገር አሁን ለእኔ እንደ ኤክስፐሪመንት አይነት ስራ ብዙ አልተሰራም። እሱም ማለት አልተለፋበት ግን ለእኔ በጣም የሆነ ለመስራት ስፔስ ነገር ነበረኝ ኦንሴት ላይ ምናምን እና በጣም ከፊልም ቀረጻው በኋላ ሲያልቅ ሲኖቹ በአጠቃላይ በጣም ዲቴይል ሰራ ነበረ። እና ምን አለሽ ተራ አጼ ማንዴላን ስሰራ በጣም በቃ ለእኔ እንደ አንድ እንደ ማስተር ነገር ነው። እዛ ጫጫታ ውስጥ ድምፅ ይዘህ ዲያሎጉን ምንም እንትን ሳይረብሽ እሱን ይዘን ነበር መውጣት ምንፈልግ የነበረው። ግን ከዛ በኋላ አሉ ምን አለሽ ተራ ድምፆች በጣም ልክ እንደ ስዕል ወይም የሆነ ሌየር ነገር እንዳለው ድምፅም እንደዛ ሌየር ነበረው እና በጣም ደስ ይል ነበረ ስራው። እና እዛው ኦንሴት ላይ የምትቀርጻቸው ቀረጻዎች ነበሩ። አሁን እንደ ኤክስፒሪየንስ ካልከኝ አጼ ማንዴላ ኦንሴት ላይ የምንቀርጻቸው ቀረጻዎች ነበሩ። በተቻለ መጠን ዲያሎጉን አሪፍ አድርጌ ይዤ መውጣት ነበር ያሰብኩት። ታይም ሳገኝ እዛው እየቀረሱ ምናምን ነበር ስንሰራ የነበረው። አሪፍ እንደዛ ሰርቻለሁ። አንድ ስራ ማለት ነው ሶላ አንድ ቀረጻ ላይ ምንበያቸው የፊልም ሳውንድ ኦን ሴት ላይ ሲቀረጽ ብዙ ቻሌንጆች ያጋጥማሉ እና አንተ ብዙ ጊዜ ኤክስፒሪየንስ ምንድን ነው የሚያጋጥሙ ቻሌንጆች ምንድን ነው? ድምፅ እንዳይቀረጽ የሚያጋጥሙ ችግሮች ምንድን ናቸው? እነዛስ በምን መንገድ ነው የምታልፏቸው? አሁን ለምሳሌ በጣም እኛ ጋር የሚያስቸግረን ነገር አሁን እንዳስቸገረን ማለት ነው ልንቀርጽ እንዳስቸገረን ኮንስትራክሽን በጣም አስቸጋሪ ነገር ነው። በቃ አይቋረጥም። ሰዓት አለው፣ መውጫ ሰዓት፣ መግቢያ ሰዓት ምናምን ምናምን አለው። እሱን እየጠበቀን ነው የምንቀርጸው። በእርግጥ የሚሰሩበትን ታይም እና የሆነ ታይም ማኔጅ አድርገ ትቀርጻለ። በጣም ኮንስትራክሽን ያስቸግረናል። ደግሞ ትንሽ ራቅ ካለ ሳውንዱ ምን እጠቀማለሁ መሰለ፣ እኔ ማቴሪያሎች አሉኝ። እነዛ ማቴሪያሎች በስነስርዓት ለመጠቀም እሞክራሉ። ለምሳሌ አሁን ኔክ ማይክ እጠቀማሉ፣ ቦምን እጠቀማሉ። የትኛው ነው በጣም ፒክ የሚያደርገው የሚል ነገር ሰራለሁ ለራሴ እዛው ማለት ነው።
እዛ ዲያሎጉ ከሚረብሽ እንደንጽ ወይም ከአካባቢው ሳውንድ ወይም ሲሰራ ከነበረው ከኮንስትራክሽን የማይበልጥ ከሆነ ያ ሳውንድ ወስደዋል ማለት ነው። ዲያሎጉን ብቻ ያሰቁና በጣም ተነቃቂ ፒክ እንዳያረገበት ተጠነቀቃል። እና በጣም ያስቸገረ ወይም ይሄ በጣም በፍጥነት የሚሄድ መኪና ማያቋርጥ ሹም ይላል እና እሱ በጣም ያስቸግራል ቀረጻ ላይ ማለት ነው። እና እሱን እንዴት ነው ሃንድል የምታደርገው? በቃ እኔ አሁን ሳነግረኝ ነበረው ካልበለጠ የካራክተሩ ድምጽ ጎልቶ የሚሰማልኝ ከሆነ ዲያሎጉን በስነ ስርዓት ብሎልኝ ያኛውን ከቨር የሚያደርግልኝ ወይም ሎ ፍሪኩዌንሲ ላይ የሚያስቀምጥልኝ ከሆነ ሪካርድ አደርገዋለሁ። ካልሆነም ኤዲአር እሱን እንጠቀማለን ማለት ነው። ካልሆነ ግን ኦንሴት ላይ ነው በጣም አብዛኛውን ጊዜ ድምፅ መውሰድ እኔ የምፈልገው ከነ ስሜቱ ማለት ነው። ይሄ ነው እንግዲህ ኦንሴት ላይ ድምፅ የምትፈልገውን ድምፅ መውሰድ ካልቻልክ ወደ ስቱዲዮ ነው የምትሄደው። ዲያሎጉ ዳብ ይደረጋል። እዛ ላይስ ምን አይነት ጥንቃቄዎችን ነው የምታደርገው? በምን መንገድ ነው የምትሰራው? አዎ ምን መሰለህ፣ ጥንቃቄው ኢቭን ከዛኛው የበለጠ መሆን አለበት። አንደኛ ስሜት ላይ ዳይሬክተሩ መገኘት አለበት፣ ከዛ ኤዲተሩ መገኘት አለበት፣ ከዛ ደግሞ ሳውንድ ማኑ ልክ እንደኔ አይነት ሰው ደግሞ መገኘት አለበት። ከዛ ቪዲዮ ነው ታይሙ እኩል መምጣት ስላለበት ልክ ኦንሴት ሞስደውን አይነት ነገር ነው ሞስደው። ስለዚህ አንድ ማሳያ አለኝ። አስታራቂ ሁለትን ስንሰራ እኔ አይደለሁም ኦንሴት ሪካርድ ያደረኩት። ፊልሙን ፕሮዲውሰር ጆሲ ገዛው። ከዛ ሲመጣ ፊልሙ ዲያሎግ በጣም የተቀረጸው በሚገርም አይነት ሁኔታ ነው እና እሱን መስራት ነበረብን ማለት በቃ ዲያሎግ ሪፕሌስመንት ውስጥ መግባት ነበረብን። በቃ የሰራ ነው ልክ ኦንሴት እንደሚተውኑት በስነስርዓት ቦምታ ይዞላቸው አለም ሰገድ አብ አንድ ደግሞ ነፍሷ ትረፍ ዘነቡ በስነ ስርዓት ነው ያስተውናቸው እንደ አዲስ ማለት ነው። ሙሉ ፊልሙን ሳውንድ ነው ያስገባናቸው። ከዛ ምን ተጠቀመን እኛ የተወሰኑ ቦታው ላይ የሚሰማን ድምጾች ነበሩና እነሱን ሪካርድ ወደ ማድረግ ታይም የለም። በጣም የተሰጠን አጭር ጊዜ ነበረ። አንድ ሳምንት ባልሞላ ጊዜ ውስጥ ነው የጨረስነው ከኤዲተሩ ጋር እና ዳይሬክተሩ የማይችልበት ሲትዌሽን ውስጥ ነበር። ስለዚህ እኛ ፊልሙ ኦልሬዲ የተሰራ ስለሆነ በእሱ ነበረ ከቨር ስናደርግ የነበረው እና ይሰራል እንደዛ። አሁንም ዓለም ላይ እንደዛ ነው። አሁን ህንዶች አብዛኛው እንደብ ነው የሚገቡት። ገርሞኛ እና አንድ እንዳይል ነገረኝ ፊልም ሰሪ እና አንተ ምን ሴት ነው ሳውንድ የምትወስደው አለ። ያው ስለው እንድ ግን ደብ ማለት ይገባሉ እንደ አዲስ ማለት ነው። እና ለእኔ ልፋት ነው ብዬ ነው የማስበው። የትኛው እንትን ሞር ኤክስፔንሲቭ ነው? ኦንሴት ላይ መቅረጽ ነው ዳብ ላይ መቅረጽ ነው ሞር ኤክስፔንሲቭ? ኤክስፔንሲቭ ከምን አንጻር ማለት ሞር ወጪም ያለው ሞር ልፋትም ያለው? አይ ልፋት ምን መሰለህ፣ ያኛው ሳውንድ ማን ተመልሶ ኤዲአር የሚቀርጽ ከሆነ ልፋት ነው ሙሉ ማለት ነው። ስለዚህ ኦንሴት በስነ ስርዓት መሰራት አለበት ብዬ እንትን እላለሁ። እና ኤክስፔንሲቭ ልፋቱ ነው ብዬ ማስበው ገባ። ሁለቴ ነው አሁን እኔ ኦንሴት ቀርጬ እንደገና ደብ እንዳለ ሙሉ ማስገባት እፈልጋለሁ ቢለኝ አንድ ዳይሬክተር ለእኔ ልፋት ነው። ከዛ ደግሞ እንደገና ሌላ ውጭ ነው፣ ሌላ ስራ አለ። ኦንሴት ላይ እንዴት አድርገህ ሰርተሃል? ለምሳሌ ኦንሴት ላይ ሳውንድ መቅረጽ በጣም ቻሌንጂንግ ነው፣ ያስቸግራል። ያው ብዙ የማይመቻቹልህ ነገሮች አሉ። ለምሳሌ መብራት ባይኖርና ጄኔሬተር ብትጠቀም ጄኔሬተሩ ይረብሻል። ቪዲዮን መቅረጽ ትችላለህ፣ ድምፁን ግን መቅረጽ አትችልም። ብዙ ስራው ሰርተናል እና ምስሉ ብቻ ተቀርጾ ድምፁ ብቻ ቢቀረጽ ኮስት ሚኒማይዝ ያደርጋል የፕሮዳክሽኑ፣ ወይስ ኦንሴት ላይ ድምፁን ምስሉን ቢያልቅ ነው በደንብ ጥሩ የሚሆነው? እንደዛ ነው እንጂ ጥሩ እንደኔ አሁን ምን መሰለህ፣ እኔ ሁለቱ ጋር መስራት እችላለሁ፣ የዛ አቅም አለኝ። ግን ኦንሴት ከነ ሙሉ ስሜቱ ቢወሰድ ነው ለአክተሩ። አክተሩ ራሱ አስበው ሁለተኛ ሊገባ ነው ኤዲአር ማለት ነው። የለመደ አክተር እኔ እንጃ እኛ ሀገር ያለ አይመስለኝም።
ሁለተኛ ዙር የሚገባው አባ ሲበላሽ ነው የሚገባው ግን ኦንሴት ቢያልቅ ነው እንደኔ እንትን ምለው ጥሩ እንግዲህ ከሰራቸው የፊልም ፕሮዳክሽኖች የፊልም ድምጾች የትኛው ሞር ያስደስታል? መሰለህ ሁሉ በጥንቃቄ ነው የተሰራው። ደም የተገባለ ስራ ደም አውዲዮ ሪፕሌስመንት የገባ ነው። ሰላም ነው። ሰላም ነው። ኦሬዲ ኦን ሃርድ ዲስክ ፌል አድርጎ ምናምን ሙሉ ገብተናል። እና አሁን ያልኩ አስተራቂ ሁሉንም ወዳጃቸዋለሁ። ትንሽ ስፔስ የሰጠኝ የግርሳት ስፔስ ሰጥቶኛል። የግርሳት ላይ አብርሽ በጣም ስፔስ ሰጥቶን የተወሰኑ ነገሮች ሞካክረናል። እሱ በጣም በጣም ስለ ሳውንድ ስለሚገባው በጣም በቃ እንዴት ልበለ አብርሃም ገዛኝ በጣም የሚገርም ዳይሬክተር ነው። ንግባባለን ይፈል እኔ የሚረብሸኝ እሱ ረብሾት እንተያያለን ነው ሴት ላይና የሚገርም ነው። እሱ ትንሽ ስፔስ ሰጥቶን ያው ታይምም የለም ግን ስራው ይሰርተናል። ምን መሰለ ባንድ ቡም የሰራዋቸው ስራዎች ቫልዩ አላቸው። በጣም የሚገርም ነገር ለምሳሌ ዘጠኝ ሞት ተመጣለ ብዬ የዳይት ተስፋ አው ዳይት ተስፋ ባማካሽ ሄኖ ካየለሽ አው ወንድሜ ያቆብ ሌላ ደግሞ መባ መባ አልወጣም ማለት ፊልሙ የቅድስት ይልማ ፊልም ሲኒማ ብቻ ላይ ነው እና ባንድ ቡም የሰራዋቸው ስራዎች ስመለከታቸው በጣም በቃ ኦንሴት ላይ ባንድ ቡም ታግዬ የሰራዋቸው ስራዎችን በጣም በቃ ደስ ሚሉ አሪፍ ነው። ምንድነው የምትጠቀመው ሳውንድ ሪኮርዲንግ? አሁን ያደገን መተን ዙም ኤፍቲን ፊልድ ሚክሰር ላይ ደርሰናል። ሚክሰር ፊልድ ሚክሰር ፕሮፌሽናል ፊልድ ሚክሰር በፊት የምጠቀመው የነበረው ታስካም ታስካም ባለው ቻናል ከዛ ባላራ ቻናል አሁን ደግሞ ፊልድ ሚክሰር ፕሮፌሽናል ፊልድ ሚክሰሩ በኤት ቻናሉን እየተጠቀምን ያለ ነው። እንግዲህ ሳውንድ ሪከርደሮቹ ትምህርት ቤት ያው ስፔሲፊካሊ አያስተምሩም እና በግልህ ያለ ጥረት እነዛን ለማወቅ ያለ ጥረት ምን ይመስላል? እንግዲህ ዝም ብሎ መስራት አይደለም ያንተን የሙያ ሂደት ሳስተውለው በደንብ ነገሮችን ዲቴል የማጥናት ነገር አለና እስቲ እዛ ላይ አሁን ያው ቴክኖሎጂ ቀልባል እኔ ማወራው ኖሬ አንድ የሆነ ልጅ ሞክሮት ሊሆን ይችላል በጣም የሚጠር ልጅ ማለት ነው። አሁን ለምሳሌ ቀለል አድርጌ ለካሜራ የሚሰራ በጣም ካሜራ ኢንተረስት ያለው ልጅ አሪ ብሰጣው ምናልባት 3 ቀን ምናልባት 2 ቀን ምናልባት 1 ቀን ወይ ምናልባት ግማሽ ቀን ሊፈጅበት ይችላል በሱ ሪካርድ ለማድረግ። ስለዚህ ቴክኖሎጂ ያው በጣም ሰፊ ስለሆነ እጃችን ላይ ያለው ስልካችን በደም ስለምንጠቀም ቲቶር ተወስዳል እቃ ስትቀበል አሁን እኔ እቃዬን ስቀበል በምን አይነት ሜጋሄርስ መቅረጽ እንዳለብኝ በምን አይነት ቢት ሲምፕል ሬት ምናምን ደባ ከ ሬድ ጋር እንዴት ነው ኮኔክት የሚሆነው ደባ አላቸው ከአሪ ጋር እንዴት ነው ኮኔክት የሚሆነው አባ እነዚህ ነገሮች እዛ ኢንተርኔት ላይ አይተ ቶሎ ገጅት አረጋል። እሱን ጥረት ማድረግ አለብህ ግዴታ ወደ ስራ መግባት ስላለብህ ማለት ነው። ጊዜህን ብዙ አታጠፋ እንዴት ነው ብለህ ራስህ እየተመራመርክ እየቀረስክበት ሳይሆን ያው ክሊርሊ የሚያሳይህ ሰው ስላለ የሰራበት የፈለሰፉት ራሳቸው ያመረቱት ሰዎች እንዴት አድርገው መስራት እንዳለብህ ግሉ ይሰጡሃል። በዛ መሰረት ታደርጋለህ የራስንም ነገር ትጨምርበታለህ ማለት ነው። ይሄ ነው ቀለል ሳረገው። እንግዲህ ያንተን ፎቶዎችንም ሳያቸው እንደ ወታደር ታጥቀ ነው የምትሰራው ፕሮዳክሽን ላይ ነው። እስቲ የምትጠቀማቸው ዲቴል የምትጠቀማቸው የታጠቀው ምንድን ነው እስቲ ብትባል? እሺ ምን መሰለ እንደዛ ካልሆነ መስራት አችልም ገባ አይደለ? ካሜራ ትራይፖድ ላይ ካልሆነ መቅረጽ አይችልም
አይደል የሚችልበት ወቅቶች አሉ። በእጅም ታይዞ ይሰራል በርቀት ካሜራ ግን ሳውንድ ላይ ስትመጣ ቡሙን እንዴት ነው የምታረገው? ረዳት እንኳን ቢኖር ያሉን ቀዎች ሪካርድ ለማግባት እንደዚህ ብለ አትሰራ። ስለዚህ አሉ ቤልቶች አሉ ቦርሳዎች እነዛን ቦርሳዎች ወደ ራስ ለማምጣት ብትችል ብትችል መግዛት ካልቻልክ ደግሞ በራስ ለመስራት መሞከር አለብህ። እኔ እንደዛ ነው የጀመርኩት። መጀመሪያ ስዘራ ተመለሰች ሚገርም ሰው ይዞልኝ ሪካርዱን ሪካርድ ገብቼ እኔ ነበርኩ ቡም ይዘው። ከዛ በኋላ ደግሞ በቃ ያለ ወደ ቤልቱ መምጣት አለብኝ ብዬ ዘጠኝ ሞትን በሆነች ባግ ነገር እዚህ ጋር እየሰራው ያለ ያደገ ራሴ በቃ ተፈል ለመፈላሰፍ ስራን ለማቅለል የሆነ እንትን ለማለት ሳይሆን እኔ ይሄን ሰራው ምናምን ሳይሆን በቃ ስራን እንዲቀልል እንዴት አድርጌ ነው ፎከስ አድርጌ ድምጹ ላይ ፎከስ አድርጌ መስራት ያለብኝ ብለህ ስታስብ ንግሮችን ማቅለል ትፈልጋለ። ስለዚህ በዛ መንገድ ነው አለው ፕሮፌሽናል ኮ ባጎች አሉ የሚገርም ነገር እና ኒክ ማይክ ነው ይታረቀዋል ከባዚ ላይ መደረግ አለበት ሪካርደሩ እዚህ ጋር መደረግ አለበት አንተ ራስ ጥብቅ አድርገ መታሰር አለበት እንት ነው ያው እኛ እንጃ እንዴት ብርቅ እንደሚሆን እንጃ አሉ እኮ ዝም ብለህ ፎቶ ብታየው ውጭ ሀገር ሲሰራ ታጥቀው ነው የሚሰሩት እኛ ሀገር ያው የምስኪን ሀገር ስለሆነ ለዛ ማለት ተደርጎም ይታያል ብዙ እኔ ባጋጠሙኝ ፕሮዳክሽኖችም ሳውንድ ቀለል አርገው ነው የሚያዩትና ፊልም ሰሪዎች አይደሉም አዎ እሱ ነው የሚለው ያው ሰው የሚገርመው ሳውንድ እንደዚህ በደንብ ዲቴል ሲሰራ አብዛኛው ፕሮዳክሽን ላይ ቀለል ተደርጎ ነው የሚታሰረው እውነት ለመናገር ማለት የፊልሙ አካልም እስከማይመስል ድረስ ሳውንድ ዲያሎግ ላይ ብቻ ፎከስ ማድረግ ዲያሎጉንም በደንብ ሪከርድ አለማድረግ ይስተዋላልና እዚህ ነገር ላይ ሲያለ ሐሳብ አዎ እኔ አሁን እኔ በጣም ነው የሚጨንቀኝ እውነት በጣም ማለት ፊልም እንድትሰራ ወጣ አንተ ካሜራ በቃ ካሜራ ረስተ ተወጣለ አትወጣም ፊልም እንድትሰራ ማለት አንድ አይነት እኮ በቃ የሚያወራ ሰው ልትቀርጽ የሚተነፍስ ሰው የሚጠጣ ሰው ልትቀርጽ ነው የምትወጣው የሚበላ ሰው አይደለ ከዛ የሚጮህ ሰው እንዴት ነው ልትቀርጾ የምትችለው ካለ ሳውንድ እና ቫልዩ የማይሰጡ ሰዎች ዳይሬክተሮችም ከሆነ እኔ እንደ ዳይሬክተር አላያቸውም በአንደኛው ነገር ሚስ አድርገ ከዛ ሊስተካከል እኮ ይችላል ያ ፊልም የተስተካከለም አለ ግን እስከ መቼ ክብር ሳሰጠው ያው 50% ሆኖ ስለዚህ እኔ ይጨንቀኛል በጣም ነው የሚጨንቁት እንዴት ነው የሚሰሩት የሆነ ብቻ አራቁትን እንደሚት በለው እውነት በጣም ከባድ ነገር ነው እና እኔ እንደ ፊልም ሰሪ አላያቸውም አሁን በደረስኩበት ደረጃ እኔ እንደ ፊልም ሰሪ አላያቸውም በፊት እንደውም እንትን ትላል በቃ ምናምን ትላል አሁን በጣም እቃ አለ አላ ገባ እቃ ማቴሪያል አለ ሚበቃንን በቃ መስራት አለ ምንፈልገው አለ እስከዙም ማይኩም በተለያየ አይነት ሮድ ሽናይዘር በተለያየ አይነት አለ ማቴሪያል እንግዲህ ሚሰራ ሰው ነው የሚያስፈልገው አይደለ ሚሰራው ሰውዬ ኢንተረስት ኖሮት ወደዛ የሚመጣ ከሆነ ዳይሬክተሩ ቫልዩ መስጠት አለበት እኔ ቤዚክ ማረጉ ባይ ዘ ወይ ዳይሬክተሮች ነው ኦፍ ኮርስ እነሱ ነው የሚመለከተው እኔ በጣም በሚገራርም ነገር የገጠሙኝ ዳይሬክተሮች በጣም እንጃ ወይኔ ራሴ ባሉ ስለሰጠት ይሁን ምናምን ላለ በጣም ይገርሙ ሳውንድ ላይ እና ጠነቃቂያቸው ካንተ ይበሳል ምናምን አሁን ዴቭ አብርሽ ሞገሴ ቁራኛ በቃ ቫልዩ ሰጠው ምናምን እና በቃ ዳይሬክተር እንደዛ ነው ሁሉንም በቃ ንጉሱ እኮ እሱ ነው ከባ አረ ሊያስገብረን እኮ ነው አይደል የሚጠራን እዛ እኔ ግብራችን እንድናወጣ ስለዚህ በቃ የእኔን ጠርቶ አንድ ሳውንድ ማን ጠርቶ አክብሮ ፊልዱንም አክብሮ ማውንም አክብሮ መስጠት አለበትና ያን ቫልዩ ሳያረጉ የሚመጡ ራሱ ፕሮዲሰሮች በጣም የሚያናድዱ እና ፊልሙ አያሳድቁትም ባይ ዘ ወይ ፊልሙ በፍጹም አያሳድቁትም ኢንተርኔት ላይ ያለ ሰዎች ማለት ነው አሁንም በጣም ይሽንከከል ያለ ነገር ነው ያለው የባሰ ነው የሚጨምሩበት
እናኔ እንደ ዳይሬክተር ማለያቸው እንደ ፕሮዲውሰር ማለያቸው በቃ ሊዘርፈ የመጣ ሰው ታቃለ ዘርፎ አንድ ገንዘብ አግኝቶ ምሄድ ሰው እንደዛ አይነት ነገር ነው እኔ የማይባቸው ፕሮዲውሰር ሩም ላይ እኔ ሳሙን ምን ችግር አለው ሚል እንኳን ፕሮዲውሰር ቢኖር በቃ ይሄ የሆነ የሌባ አይነት ነገር ነው ማደርገው እኔ ማይን እየበደለብኝ ነው አባ ኢምፖርታንቱ ነገር እየበደለብኝ ስለሆነ አያስፈልግም ሲል ሱም እንደማያስፈልግ መናገር አለበት ዳይሬክተሩ ፕሮዲውሰሩ ለሳውን ቫልዩ ማይሰጥ በአጠቃላይ ፊልም ውስጥ እየኖረ ማለት ነው ገባህ አይደል ፊልም ውስጥ እየኖረ ለሳውን ቫልዩ ማይሰጥ ሁሉ ከሙያው ገለል ቢል ይሻለዋል አሁን እኛ እየታገልን ነው የሚታገሉ ልጆች በጣም ህጻናቶች አሉ ደስ ሲሉ በጣም አሁን እየመጡ ያሉ ህጻናቶች ተው እኔ ራሱ ከሰሬ ትንሽ እንደዚህ በቀበቅ ማረጋቸው ልጆች ራሳቸው እንዴት አሪፍ ልጆች እንደሆኑ በጣም ስለዚህ ለነሱ ምንድነው የምታስተምረው ትልቁ ዳይሬክተር ሳውን እንዳያስፈልግም ካለ ለሳውን ቫልዩ ካልሰጠ በቃ ፊልም ይገር አይደለም ሞጣት ነው ያለበት ይሄን ነው የምለው ማን ነው ቢሉኝም እነግራቸዋለሁ ትራስ አይ ግድ ነው እውነት ለመናገር ይሄን ሾው የሚያስፈልገው በደንብ ተጽኖ መስጠትም ያለብን ነገር ጥንቅቅ አድርገን መስራት አለብን ያንዳንዱ ምስልም ቢሆን ድምጽም ቢሆን በደንብ ጠንቅቀን መስራት አለብን ከታሪኩም አንፃር ማለት ነው እንግዲህ ፊልም ላይ ሳውንድ የሚያስፈልገው ታሪኩን ለመደገፍ ነውና የምስልና የታሪክ የምስልና የድምጽ ውህደት የድምጽና የታሪኩ ጥምረት እንዴት ታየዋለህ ይሄ አለ አይደለ መግባባቱ ድምጽና ምስል ሲግባባ አዎ ሪፈራ አይደለ አንድ ስራ በጣም እኔ ማለት በተከታታይ ለኔ ማስተር ነው ካሉት ውስጥ ምስልም ድምጽም የራስን ስራ ነው አለ ታሞግስ የምችለው አዎ ሰው ከወደደው አንተም እንደ ሰው እንደ አንድ ሰው ልታደን ይችላል እኔ የአብርሃም ስራ የግርሳት ጠንቀቅ ያለ ስራ ከተከታታይ ነው በቃ ምስልም ድምጽም ሙዚቃም ብትል በጣም በቃ ልክ የሆነ በቃ ልክ ማሳያ አይነት ነገር ነው ለኔ እና እንደዛ ውህደት ሲፈጠርልህ ደስ ይላል ይሄ ተግባብቶቱ ከባድ አይደለ ዳይሬክተሩ ከሲኒማቶግራፈሩ ጋር ተግባብቷል ዳይሬክተሩ ከሳውንድ ማን ጋር ተግባብቷል ዳይሬክተሩ ከአክተር ጋር ተግባብቷል ዳይሬክተሩ በቃ እዛ ውስጥ ካሉት ክሮች ጋር ተግባብቶ እየሰራ ነው ማለት ነው የሚፈልገውን ነገር ከነዛ ሰዎች ካመጣቸው ከሰበሰባቸው ክሮች ውስጥ ያገኘ ነው ማለት ነው ስለዚህ እንደዛ ነው ብዬ ነው ማሰብ ተግባብቶ ሲሆን ይሄ ነው ኤፈርቱ ቢሆን አስቦን መጀመሪያ ስትነግረኝ ያው ፊልም ስራ ሲመጣል ስክሪፕት ይደርሳልና ያለ ቅድመ ዝግጅት ከፕሮዳክሽኑ ቀን በፊት ፕሪ ፕሮዳክሽን ላይ መሰራቸው ስራዎች ቅድመ ዝግጅቶች ምን ይመስላሉ? ስክሪፕቱን አነባዋለሁ ከዛ ሎኬሽን አመራረጥ ላይ አብዛኛው ጊዜ ድሮፕ ያረጋዋል እንዳልከው በጣም ፕሮፌሽናሎች ጋር ድሮፕ ትደረጋለህ ግን እንደዛ አይደለም ኦን ሴት መገኘት አለብ ፍሪ ላይ ማለት ነው ሎኬሽን ማየት አለ አዎ ከምን አንፃር መሰለ ሳውንዱን ከማዳን አንፃር ማይ አይሆንም ይሄ ለእንደዛ አይነት ነገር ስለዚህ እቺ ብቻ አናት ሎኬሽናችን ስለዚህ ማዳን ምን ይችላል በመንድ ነው ሲለ የራስን አማራጮች የሥራው ፓርት አይደለ አንተ ሥራ ለሥራ አይደለ ይድቀው ስለዚህ እንትኖቹን ሌላ ምርጫዎችን ታመቻቻለ ማለት ነው ኦን ሴት መሆን ወረ እንትን ሰርፕራይዝ አትሆን ማቋርጥ ወፍጮ ቤት ከሄደ ልቀርጽ ነው አንተ ካላየ ሳውንድ ማን ካላየ ምንድነው የሚሆነው ስለዚህ ማቋርጥ ወፍጮ ቤት ካለ ታሪክ ውስጥ ደሞ ከሌለ ስታነባን በብየለ ታሪክ ውስጥ የለም ወፍጮ ቤት ስለዚህ እንዴት ነው ሳውንዱን ማዳን የምችለው እንዴት ነው በቃ ይሄ ኮምፕሊትሊ ዛብቻ ሆነ ቀረጻው ወደ ኤዲአር የሚለው ጸጥ አድርገህ የሆነ ቦታ ላይ ደግሞ ስሜቱን ሳይለቀብህ የሆነ ጸጥ ያለሽ ቦታ ላይ ሄደህ መውሰዱ እንደዛ ሰርቻለሁ አን መባን ሰርቻለሁ እንደዛ ቦታው ላይ ትንሽ እንትን ነበረ ማቋረጥ የሲሚንቶ ፋብሪካ እና በጣም ሩቅ ነው ግን በአንድ ቡም ስለመወስደው እንትን አላልልኝም አረከውም እና በጣም ሁሌ ኦንሴት ሆኖ ትንሽ ራቀ ብዬ ከዛ ከሲሚንቶ ፋብሪካ ትንሽ ራቀ ብዬ ወስደው ነበር እና እንደዛ አይነቶች ነገሮች ማድረግ አለብህ ኦንሴት ላይ ወይም ፕሪ ላይ መገኘት አለብህ
ይሄን ነው ማለት ኦኬ ፕሮዳክሽን ላይ ያው አሲስታንት ይኖርሃል ከ የሳውንድ ሪካርዲንግን ማኔጅ ከማድረግ ሌቭሉን ኮንትሮል ከማድረግ በተጨማሪ የማይክ ዳይሬክሽኑ ራሱ በጣም ኢምፖርታንት ነውና እንዴት ነው የሚያግዙ ቡሙን ሚዙል አሲስታንቶች የታማሩ ናቸው ራሳቸው ይችላሉ የሚሰሩ ሳውንድ ማን ናቸው ሁለት ነበረኝ ሁለቱም ራሳቸው ይችላሉ የሚሰሩ ልጆች ናቸው ስራ በሌላቸው ሰዓት ምርጫዎቼ ናቸው ስራ ግን ሳይኖር አሉ ባካፕ የምትይዛቸው ልጆች ትንሽ እንቱ ያላቸው ዳይሬክሽኑ ሆነ ሆነ መንገድ ታስረዳቸዋለህ ኢንተረስቱ ስላላቸው ለዛ ነገር ሳታሰለጥን ምንም ነገር ማሰልጠን ማለት የአንድ ቀንም የግማሽ ቀንም ነው ከባህረለ አሰልጠን ነው የምታስገባው ስለዚህ ዳይሬክሽኑ ግድ ነው ዳይሬክሽን ማወቅ አለባቸው ሰውየው ሲዞር አብሮ መዞር አለባቸው ዲያሎግ ሲያወራ በጣም ሴንተር ሆኖ እንዴት ቡም አያያዝ ምናምን ያው ለምን የግማሽ ቀን ለምን የአንድ ሰዓት አይሆንም ኮርስ ተሰጣቸዋል ኢንተረስቱ ስላላቸውና ብዙ ጊዜ ይዘው መቆም እንዳለባቸው ሰውነታቸው እንዴት ኮንትሮል ማድረግ እንዳለባቸው እጃቸው ሊንቀጠቀጥ ይችላል እሱን አንድ የግማሽም ቀን የአንድ ሰዓትም ቢሆን ኮርስ ተሰጣቸዋልና እንደዛ እንግዲህ ፎሊ አምቢያንት ሳውንድ ኢንቫይሮንመንት ላይ ከመታገኘው በተጨማሪ ራስ ስቱዲዮ ውስጥ ክሬት ይደረጋል ያ ሆሊውድም በደንብ ይሰራበታልና ራሱን ይቻለ ክሬቲቪቲ ነው ክሬት ማድረግ አለ በየትኛው ማቴሪያል የትኛውን ድምጽ ሊፈጥርልኝ ይችላል የሚለውን ራስ ክሬት ማድረግ አለበትና እንደሱ የሞከርካቸው አክቹዋል ሴቱ ላይ ከመቀረጽ ባሻገር ራስ ክሬት ያረካቸው ሳውንዶች ሲኤን ኤክስፒሪየንስ አዎ ይኸውልህ ስፔስ አትሆናል አላልኩም አብሪሽ ትንሽ የግር ሰዓት ላይ ነው እሱን ነገር የሞከርነው አሁን እኔ ጥሩ ነገር ለማውጣት ሰዓት ይፈልጋል ብዬ ነው የማስበው ልክ ነው ገባ ጥሩ ትልቅ ፊልም አወጣለሁ ካልክ ሙዚቃ ስታሰራ አርት ስለሆነ ስሜት ስለሆነ ሙዚቀኛው ሊያስብ ይገባል ቆም ገባ አይደለ ስለዚህ ትንሽ ስፔስ መስጠት አለብ ትንሽም አይደለ በጣም ስፔስ መስጠት አለብ እነዛ ነገሮች ሲፈጠሩልህ ለፎሊ አርቲስቱ ምን መስራት እንዳለበት ምን ክሬት ማድረግ እንዳለበት ኦንሴት ላይ አልተቀረጸው ኮቴ እንዴት ነው በመንድን ነው መቅረጽ ያለብኝ ብሎ ማሰብ አለበት ስለዚህ ያሳብ ሲኖር ያ የማሰቢያ ጊዜ ሲኖረው ማቴሪያሎቹ አጠገቡ ስላሉ ያን ነገር ክሬት ማድረግ ይችላል ማለት ነው ነገር ሰዓት ላይ ነው የተወሰነ ነገር የሞከርነውና ተሳክቶልን ምን ሪካርድ ለማድረግ አለም ሳሌ ብሬ ሚመታው በታይ አሁን እኔ መመታው የሳር መከናኛ ነው ምናምን እቺ ሳር ተጠቀጠቀና በማዳበሪያ ተደረገና ከላይ ደግሞ የሆነ ከቨር ተደርጎላት እንሰራ መቀመጫ ቤት አለች እኔ እሱን የመታው ነው የሰራሁት አና ለከከ ነው የሚለው ከዛ ደግሞ ልጁ በአምፑላንስ የሄደ እንትኗን አሰማት እቺ ኦክሲጅኗን ኦክሲጅን አለች አይደለ ምትላለች ኦክሲጅኗ ኦክሲጅኑ ውሃ አዎ እሷ ማለት እሷን አሁን እኔ በቀሰም አረጌ ብርጭቆ እዚህ እኩል ነው ጡቷን አይተበበበ መታረቀው ያን አንተ ሰራለ በጣም ቀላል ነው ማለት እቺ የመሞከሪያ ነው ግን ስፔስ ይሰጠ በደንብ መስራት ይችላል ብዙ መስራት ይችላል እንግዲህ ምስል ሲታይ ሃይላንድ ከፍቶ ሲጥል ምናምን ሃይላንድ ከፍቶ ሲጥል ምናምን አለ እነዛ ነገሮች ክሬት አድርገን ለመስራት ሞክረናል ተሳክቶልን ልክ ነው ማለት ምስሉን ማንበብ መቻል ምስሉን ሊደግፉ የሚችሉትን ሳውንዶች ለማወቅና እነዛ ክሬት ለማድረግ ይረዳልና ጥረት በደንብ የሚገርም ነው ከዚህ በኋላም ጊዜ አግኝተህ ስፔስ አግኝተህ እንደምትሰራ ተስፋ አደርጋለሁ እሺ እንግዲህ ከሰራቸው ስራዎች ሁለቱን ስጠቅስ ባማካሽና ቁራኝ የኔ ፌቨራይት ስራዎች ናቸው ቁራኝን ከመቶ አመት በፊት የነበረ ታሪክ ነው እንግዲህ ከመቶ አመት በፊት የሌለ ነገር በመስል ማየት እንደሌለብን ሁሉ ከመቶ አመት በፊት ላንሰመው ምን ይችላል ወደምስ መስማት አይኖርብንምና የነበረብህ ቻሌንጅ ምን ይመስላል እንደገና ፊልሙን የመስራት ፕሮሰሱስ ምን ይመስላል በጣም አሪፍ ስራ በሲኒማ በድምጽ
በጣም እኛ ራሱ ምን ወደው ስራ ነው እንደ ቲም ቆመን የሰራነው ስራ ነውና በድምጽ በኩል ምንም የሚገርም ነገር ምንም ቻሌንጅ አልገጠመኝም። በቃ መውጣት መውረዱ ነውና እንትን ነው አንኮበር ነው ሪሞት ኤሪያ ነው በድምጽ ምንም የተረበሽኩት ነገር የለም 100 አመት ጋር ሄጄ ነው የሰራሁት እና ምን በቃ ደስ ብሎኝ የሰራሁት ስራ ማለት በቃ ውጤቱም ደስ የሚል ሽልማቴ እኔ ፊልሙን ሳይ ነው ተወዳድሯል ቀርቧል ግን ሽልማቴ እሱ ነበርና በጣም የሚገርም ነው በጋጣሚ እዛ እዚኛው ፕሮግረስ ላይ አልደረስኩም ነበር ኒታይ ነበር ሳውን ፎሊ ሪኮርዲንግ ያረጋውና አሁን ቢሆን በየሳስብ በስማ ሌላ ነበር ሌላ ነበርና ቻሌንጅ የለውም ጀነራሊ ቻሌንጅ አሳልፈደ ለኔ ሳውንድ ሪከርድ ማድረግ አልከበደኝም በጣም ጥሩ ሰርቼ ወጣሁበት ስራ አንድ ያያ ድምጽ አለ እየሰማ ነው ሚሚ የተሰበሰቡበት ሲል ላይ እዛ ላይ አስተውለናል ባማካሽስ እንዴት ነበር አድቨንቸር ፊልም ነው ሄኑ ካየለን የሚሰራው አሁን ሁለቱን እየተከስካቸው አሁን ያየን ምናምን እኮ የሚጠበቅ ኤክስፔክትም ታረጋው ነው እኮ ያው ያቀኑ ሙሉ አይጮው ገባህ አለ ባማካሽም ምንም በቃ የሚገርም ልዩነቱ ያኛው ባማካሽ በቡም ብቻ ነው የተሰራው ይሄኛው ኔክ ማይኮች አሉ ቡም አለ ምናምን በደንብ በስነ ስርዓት ያኛውን ብቻዬን ነው የሰራሁት ይሄኛውን ከነረዳቴ ነው የሰራሁትና ጥሩ አሪፍ ኤክስፒሪየንስ ነው ለኔ ቆይታዬ ጥሩ ነበር ግን በቃ የሚያታግለኝ የነበረው እንትን ነው ባንድ ቡም መሰራቱና እንዴት አድርገ ድምጽና አትርፈት ወጣለ የሚለው ያው አትርፈን ወጣና ጉማ አዋርድ ላይ በድንግሉ ፊልም ጉማ አዋርድ አወደደው ተሸልመህ ነበርና ያለ ስሜት ምን ይመስላል ሽልማቱ ላይ ሽልማት አትወድም አረ አነ አሮነቱነቱ ነው እንጂ ሽልማት የሚጠላል ሽልማት የሚጠላ ሰው የለም ግን እንትን ታረጋለህ ኤክስፔክት ታረጋለህ እንትን ነው በቃ ሽልማት ማንንም ይጠላ የለም ከተሸለምክ ትቀበላለህ አንኔ አልተቀበልኩም ባይዘው የለም ነበር አገር ውስጥ የለም ነበር ኦኬ አገር ውስጥ የለም ነበር ለሁሉ ዝግጅት ናጂ ተቀበሉ ጥሩ ነው እንኳን የተቀበሉ ግን ምን መሰለ በቃ ስራዎች ሽልማት ይሁን በሱ ለሽልማት መተሰራ ከሆነ በጣም አስቸጋሪ አዎ መለኪያ አይደለም አትችልም መለኪያ ካረከው እንዴት ሳውንድ ዲዛይኒንግ የተሰራለት ሙዚኩ በደንብ የተሰራለት ቁራኝን እንዴት አለ አይበላም ገባህ አይደል እንዴት አጼ ማንዴላ አይበላም መረካቶ ውስጥ እንደዛ አይነት ሌየር ያለው ሳውንድስ ተሰርቶ ጥርት ያለ ዲያሎግ ከና አምቢያንሱ እንዴት አይበላም ልትል ነው ማለት ልል ነው ብያለሁ ልነው ብቻ ሰውን ብያለሁ ግን አይ ስራ ይሸልም ገባህ አይደል በቃ አንተ ኮሚትድ ሆነ ስራ በድንግሉ አሉ በድንግሉ ሰጡ መቀበል ከተሰጠ መቀበል እንጂ ለሱ ብለ በታሪክ አዎ የግሪሳት ላይ በትወና ተሳትፏል ትወና ላይ ያለ መጀመሪያም ነግረኸኛል በትወና የሰራቸው ፊልሞች እንዳሉ በተለይ ቶም ይያለ የሰራቸውሉና ትወና ላይ ያለ ድሪም ምንድነው አው ሚያዩት እኔ ፍሬንዶች ምናምን እኔ አክተር እንደሆንኩ ነው የሚያውቁት ለምን አሁን ከሞገስ ቸኮል ጋር ተመረያለሁ አክቲንግ ያስተማረን አለማየሁ ታደሰ ኦኬ አኔ አክቲንግ ነበር ምገርም ቶምም ተመረይ ለአክቲንግ እንትን ልቤ ያደላል በቃ አባ ስለዚህ መተወን ፈልክ ነበር አለማየሁ ታደሰ አስተምሮኛል በጣም ወዶ አክተር አከብረው በጣም ቤተሰብ ይሆን
አስተምሩኝ እና ላክቲንግ ልዩ ፍቅር አለኝ ፉል ግን መስራት አልችልም ቢመጣልኝ ላልሰራ እችላለሁ ነው ትመርጣለህ ትመርጣለህ አይደል አይ አልሰራ አኔ ሳውንድ ማን ነኝ ኦኬ ገባ ሳውንድ ነው የምሰራው እና እንትልል ነው ልረበሽ ይችላል ገባ እዛ ላይ አልተረበሽኩት የግርሳት ላይ አልተረበሽኩበት ምክንያቶች አሉ በጣም ማከብረው ዳይሬክተር ነው መስራት አብሬው ፈልጋለሁ ብራዘር በቃ ሲሰጠኝ ሁሉ ደስ ይያለኝ ነው ተቀበልኩት የኔም ልጅ የሚያሳፍር አይደለም የሚሰራ ልጅ ነው በጣም አቀማለሁ ዳን ይባላል ከባ እሱ ስላለ እሱ ነው የሚሰራው ወጥንቅቆ ደንቅቆ ነው በታመም ምናምን እሱ ነው የሚሰራው ሌላ ስራ የለውም ነበር በወቅቱ ያን ነበር የኛ ስራ እና ለትወና ያለኝ ነገር እንደዛ ነበር ቲያትር እየተማርኩ ነው ባይዘው አይዳ አሸናፊን አግኝቻት ላይገኝ ፍቅር አለኝ ለካሜራ ብዬ ቻንስ ሰጣኝ እሷ ጋር ለአንድ አመት ከምናምን የሰራሁት ማለት ነው ቲያትር እየተማርኩ ማለት ነው ይሄ ነው ኦኬ እሺ አምቢያንስ ሳውንድ ምንድነው ዝም ብለ ኦዲየንሱ እንዲገባው አምቢያንስ ሳውንድ ባጭር ቃል ኦንሴት ላይ አምቢያንስ ሳውንድ ማለት ኦንሴት ላይ የምትሰማቸው ማለት ሲግኒቸር ሳውንድ ይባላል ካፌ ሆኖ አስፋልት አጠገብ ሆኖ መኪና ለመስማት አችል ከዛ በኋላ ደግሞ አሉ አይደለ የቤቱ ድባብ የቤቱ አምቢያንስ ምንድነው ሰው ያወራል እዛ ጋር ቀደም እንዳልኩ ሻይ ማሽን ይጫዋል ማንኬ ይጫዋል እዛ ጋር ሁለት ሻይ ምን ምናምን የሚባል ነገር አለ ባህር አለ ውጪ ላይ ደግሞ የምታየው ያቺ አራ ማዞ ነው ቲቪዋ ወይም ሲኒማዋ ላይ የምታያት እነዛ ናቸው አምቢያንሶች የሚባሉት ማለት ነው ፎሊስ ምን ነው ፎሊ ያው ፎሊ ለምሳሌ እያወራ ነው ይሄን አንስቼ እጣጣለሁ ፍልል ይችላል ይሄ አንዱ ፎሊ ነው ይሄ እንደዚህ ፎሊ ያባህር አለ ፎሊ እነዚህ ናቸው እሺ ሩም ሳውንድ ሩም ሳውንድ ሩም ቶን ነው የሚባለው ሩም ቶን ውሰድ ይባላል ቀደም እንዳልኩ የሲግኒቸር የሚባለው ሲግኒቸር ሳውንድ የሚባለው የለም አሁን ለምሳሌ ይሄ ሩም እኛ ካላወራን ጻጥ የሚል ከሆነ ይሄን ሳውንድ መቅረጽ ነው ሩም ቶን ቀረጽ ይባላል ሩም ቶን መቅረጽ አለብ የሚጠቅማል ሩም ቶን ለምሳሌ ይሄ ቤት እኮ ጸጥ ይላል ምናልባት እዛሽ ጋር አያሁን የምትሰማ ድምጽ እቺ ሳይረኗ ልትኖር ይችላልች ግን ኮንቲኒየስሊ ከሆነ አባ ስለዚህ እሱን ፒክ ታረጋለህ ማለት ነው በኋላ የሚጠቅመ ለዲያሎግ ላይ ነው ዲያሎግ ላይ የሚያስፈልግ ከሆነ ተጨምሯል ሩም ቶኑ ግን ግዴታ ነው ይሄ ጸጥ ያለው ወይም ትንሽ ይሄ ኮምፒውተሮቹ ምናምን የለም አሁን ለምሳሌ እንቀርጻለን አለ እኔ እናንተ እያወራ የኮምፒውተሩ ድምፅ ምናምን ነው ከዛ ከእኔ እናንተ ድምፅ ውጪ ደግሞ ሩም ቶኑን እንቀርጸዋል የሩም ቶኑ ምንድን ነው ጸጥታ ውስጥ ኮምፒውተሩ አለች እቺ ደግሞ ዩፒኤስ የምትባል ጢው የምትለው እሱ አለች እነዚህ ነው ሩም ቶን የሚባሉት ማለት ነው ሳውንድ ኢፌክት ቀላል ነው እሱ አሁን ለምሳሌ ቅድም ምሳሌ ስጥቻለሁ ወደኋላ ልሄድብ ነው ፍቅረኛሞች ምናምን አላልኩም በጣም ኃይለኛ ግጭት የመኪና አታጋጭ መኪና እነዛም በምንድን ነው ክሬት የምታደርገው ኢፌክት ለምሳሌ የሚፈነዳ ነገር የሽጉጡ እነሱ ወይ አክቹዋል ቦታ ላይ ሄደ መተኮስ አለበት ገባ ኢፌክት ሳውንድ ስለሆነ ወይም ክሬት የምታደርግባቸውን ነገሮች መፍጠር አለበት ማለት ነው ሌላው ሳውንድ ትራክ እና ሳውንድ ስኮር ነው አዎ እነሱ ሙዚክ ነው ከስሜት ጋር መተያየት ነው የራሱ ስኮር አለው የራሱ ዓለም ያለው ከሙዚቃ ጋር የተያያዘ ነው እንግዲህ አሁን ያወራናቸው የፊልም ግብአቶች እንግዲህ ፊልም ሲቀረጽ በደንብ ትኩረት ተሰጥቶባቸው በደንብ ታስቦባቸው መቀረጽ ያለባቸው ታሪኩንም በደንብ ከፍ ሊያረጉ የሚችሉ ለራስ ሲቆርሱ ያሳንሱ ካልመሰለብ ከ50% በላይ ሳውንድ በደንብ ቫልዩ አለው ፊልም ላይ ብላሃልና እንግዲህ ሁላችንም እንደ ባለሙያ ሳውንድ በደንብ ትኩረት አድርገን እንሰራ ታሪኩ ፊልም እንሰራው ፊልም ከፍ ያለ ይመጣልና እንግዲህ ጥሩ ቆይታ ነበርን ከዚህ በለ ጊዜ ኖሮን ብናወራ በጣም ደስ ይለኛል አቆይተናል
ምንድነው ቆይታል በጣም በተፈጠረው የሰው ችግር ምክንያት በጣም ይቅርታን ጠይቃለሁ። ሌላ ጊዜ ደግሞ በሌላ ስራ እንደምንገናኝ ስለ ሳውንድ ስለ ፊልም እንደምናወራ ተስፋ አደርጋለሁ። ቀረ የምትለው ሐሳብ ካለ? አይ ምንም እንግዲህ የጠየከኝ ባግባቡ ተመላልሰናል ብዬ አስባለሁ። እንግዲህ ፊልም ሳይሆን ያው ትንሽ ዝግታ ውስጥ ነው ያለነው። ብዙ ሲኒማ እየተሰራ አይደለም። ለሲኒማ ይበቁልክ እንደሩ ማለት ነው እየተሰራ አይደለም። ወደሱ ብንመለስ በጣም ደስ ይለኛል። አሁን የተከታታይ ወቅት ነው መሰለኝ አይደለ? አዎ ሲኒማው ቢመለስልን በጣም ደስ ይለናል። ደስ ይለኛል እኔ ትንኛም ደስ ይለኛል። አዎ በጣም ሲኒማ መመለስ አለበት ከማሰብ ሰው መካከል ነኝና ቢመለስልን ደስ ይለኛል። ይሄ ነው ያለኝ አስተያየት። ቴንክ ዩ አናኒያ። እንግዲህ ፊልሞሎጂ የዛሬው ሹዋችን የዛሬው የፊልም ወሬያችን ይሄን ይመስላል። ቀጣይ ሳምንት ደግሞ በሌላ ከሌላ ፊልም ባለሙያ ጋር እንገናኛለን። መልካም ጊዜ።